ሽርበት ምንም ማለት ምን ሲል same thing ሬዲዮ ላይ ቢተላለፍ ኤክስፒሪንስ ላይ ነው እኔ ከክላይንቶቼም ጋር አንዳንድ ትራዲሽናል ሚዲያ መጠቀም ይፈልግ ክላይንት ይኖራል ሶሻል ሚዲያ ማርኬቲንግ ሶሻል ማርኬቲንግ እየተሰራ ነው ሬዲዮም ላይ ማስተዋወቅ ፈልጋለሁ ሊል ይችላል በምንም ሚስክ ከሬዲዮ የመጣውን ትራፊክ ሜጀር ማድረግ አይቻል ሜጀር ሪዛልት አይደለም ማለት ነው ለባነር ባመት የከፈልከው 300 ሺህ ብር ምን አመጣል ቢዝነስ ላይ ቪዚቢሊቲ የታል ቪዚቢሊቲ ምንድነው ያመጣው ኢፌክት ሜጀር መደረግ ይችላል ዲጂታል ማርኬቲንግ ኦፈር ማድረግ የሚችለው ነገር ለእያንዳንዱ አስፔንድ የምትደረገው ገንዘብ ለእያንዳንዱ የምትሰራው ኮንቴንት ምን ያህል ሰው እንዳየው ምን ያህል ሰው ኢንተራክት እንዳደረገ ምን ያህል ሰው ለቢዝነሱ ያለው አመለካከት እንደተቀየረ ማወቅ ይቻላል ፕሮባብሊ እዚህ ጋር የምታዩቸው ነገሮች ቀድሜ ልጨርሳቸው ይችላል እንግዲህ ምድር ያሳለፈ ነው ያለው ኮስት ኢፌክቲቭ ቀደም አስተናል አንድ የባነር ኪራይ ጥሩ ሎኬሽን ላይ ከሆነ እስከ 200 ሺህ 300 ሺህ ብር ድረስ ይከራያል 500 ሺህም ይከራያሉ በአመት ማለት ነው 500 ሺህ ብር በአመት ለዲጂታል ማርኬቲንግ ለአድ ስፔንድ ሚሰጠ ክላይንት ባገኝ እኔ በጣም ፋሲካ ነው ብዙ ብር ነው በጣም